ህወሓት ከብልጽግና ፓርቲ ጋር እንደማይዋሃድ አስታወቀም። ቴህራን ጥቃት ከፈጸመች በሚል አሜሪካ 52 የኢራን ተቋማት ላይ መሳሪያዋን አነጣጥራለች። ህወሓት ከብልጽግና ፓርቲ ጋር እንደማይዋሃድ አስታወቀም። ህዝባዊ ወያኔ ሓርነት ትግራይ ህወሓት ከብልጽግና ፓርቲ የዓላማና የመስመር ልዩነት ያለው በመሆኑ ፓርቲው ጋር ውህደት እንደማይፈጽም አስታወቀም። ፓርቲው በመቀለ ከተማ ለሁለት ተከታታይ ቀናት ሲያካሄድ የነበረውን አስቸኳይ ድርጅታዊ ጉባኤውን ባለ 8 ነጥብ የአቋም መግለጫ በማውጣት አጠናቋል። ፓርቲው ባወጣው የአቋም መግለጫ ከብልጽግና ፓርቲ ጋር ባለው የዓላማና የመስመር ልዩነት ምክንያት ውህደት እንደማይፈጽም አስታውቋል። ድርጅቱ ከፌደራል መንግስቱ ጋር የሚኖረው ግንኙነትም ህገ መንግስቱን መሰረት ባደረገ መልኩ እንደሚሆን ባካሄደው አስቸኳይ ጉባኤ ላይ ባስተላለፈው የውሳኔ ሐሳብ ገልጿል። ያቋም መግለጫው እንዳመለከተው ከህገ መንግስትና ከህገ ወጥ የሚደረገውን እንቅስቃሴ ተቀባይነት እንደማይኖረው ጉባኤውን መወሰኑን አስታውቋል። ህወሓት ወደ ብልጽግና ፓርቲ የማይቀላቀለው በያዘው ዓላማና የመስመር ልዩነት እንደሆነ በመግለጫው ያመለከተ ሲሆን ያደግን የመሰረቱት አራቱ ድርጅቶች የነበረው የጋራ ሀብት ህግና ስርዓትን በተከተለ አግባብ እንደሚያስመልስም በመግለጫው ተገልጿል። የትግራይ ህዝብን ህልውናና ጥቅም ባስጠበቀ መልኩ በሰላማዊ መንገድ ከሌሎች ህብረ ፌዴራሊስቶች ኃይሎች ጋር በፎረም በጥምረትና በግንባር ደረጃ በስትራቴጂያዊ ግንኙነት አብሮ ለመስራት መወሰኑንም መግለጫው አመላክ። በአገሪቱ እየታየ ያለው የውጭ ኃይሎች ጣልቃ ገብነትን ተከትሎ በኢትዮጵያ ህዝብ ላይ ለሚደርሰው ጉዳት የውጭ ኃይሎች ኃላፊነቱን መውሰድ እንደሚገባቸው አስታውቋል። ቴህራን ጥቃት ከፈጸመች በሚል አሜሪካ 52 የኢራን ተቋማት ላይ መሳሪያዋን አነጣጥራለች። ፕሬዝዳንት ትራምፕ ኢራን አሜሪካን አሊያም የአሜሪካ ንብረቶች ላይ ጥቃት ብትፈጽም በምላሹ 52 የኢራን ተቋማት ላይ መሳሪያቸውን ማነጣጥራቸውን ገልጸው ሁሉም በፍጥነትና በማያዳግም ሁኔታ ምላሽ ይሰጣሉ ሲሉ ዝተዋል። ይህንን አስተያየታቸውን የሰጡት ኢራናዊው ከፍተኛ የጦር አበጋዝ ቃሲም ሱላሚንም በአየር ጥቃት መገደላቸውን ተከትሎ ነው። ኢራንም የጄኔራሏን ደም እንደምትመልስ ዝታለች። ፕሬዝዳንት ትራምፕም በትዊተር ገጻቸው ላይ እንዳሰፈሩት ኢራን በጀነራሉ ግድያ አጸፋ ለመስጠት የአሜሪካ ንብረቶች ላይ ማነጣጥሯን በድፍረት እየተናገረች ትገኛለች ብለዋል። አክለውም አሜሪካ 52 የኢራን ተቋማት ላይ ማነጣጥሯን በመግለጽ ኢራን ጥቃት ከፈጸመች አንዳንዶቹ ለኢራንና ለኢራናውያን ባህል ትልቅ ቦታ ያላቸው ናቸው፣ በፍጥነትና በማያዳግም ሁኔታ ነው ምላሽ የምንሰጠው ብለዋል። አሜሪካ ሌላ ማስፈራሪያ አትፈልግም ሲሉም አክለዋል። ፕሬዝዳንቱ የኢራን 52 ስፍራዎች የተመረጡት በአውሮፓውያን በ1979 በኢራን በሚገኘው የአሜሪካ አምባሲ ታግተው የነበሩትን 52 አሜሪካውያንን ለማስታወስ መሆኑን ገልጸዋል። እነዚህ የአምባሲው ሠራተኞች ለአንድ ዓመት ያህል ታግተው ቆይተው ነበር። ፕሬዝዳንት ትራምፕ ይህንን የትዊተር መልእክታቸውን ባሰፈሩበት ጥቂት ደቂቃዎች ውስጥ የአሜሪካ መንግሥት ተቋም የሆነ አንድ ድረገጽን የኢራን ሳይበር ሴኪሪቲ ግሩፕ ሃከር የተሰኘ የኮምፒውተር ጠላፊ ቡድን እንዳይሠራ አድርጎታል። በፌዴራሉ ዲፓዚተሪ ላይብራሪ ፕሮግራም ድረገጽ ላይ ይህ እስከ እስላማዊ ሪፐብሊክ ኢራን የተላለፈ ነው የሚል ጽሑፍም ይነበብ ነበር። በቀጠናው ያሉ ወዳጆቻችን መርዳት አናቆምም፣ የተጨቆኑ ፍልስጤማውያኖችን፣ የመኖቹን፣ የሶሪያ ሕዝብን፣ ኢራቅንና ባህሬን ሁሌም በእኛ ይደገፋሉ ይላል መልእክቱ። በድረገጹ ላይ የቀረበው የትራምፕ ምስል ፊታቸው ላይ ተመተው ሲደሙ ያሳያል። ጠላፊዎቹ ይቺ ትንሽ የኢራን የሳይበር አቅም ነው ሲሉ መልእክታቸውን ያጠናቅቃሉ። ምን ነበር የሆነው? ፔንታጎን ባወጣው የጽሑፍ መግለጫ በፕሬዝዳንቱ ትእዛዝ ከአገር ውጭ የሚኖሩ አሜሪካውያን ደህንነት ለመጠበቅ የአሜሪካ ጦር በወሰደው የመከላከል እርምጃ ቃሲም ሱላሚኒን ጥቃቱ ኢላማ ያደረገው የወደፊት የኢራንን ጥቃት ለማስወገድ ነው፣ አሜሪካ ዜጎቿንና ጥቅሞቿን ለማስጠበቅ በማንኛውም አካል ላይ በየትኛውም የዓለማችን ስፍራ ቢገኙ አስፈላጊውን እርምጃ መውሰዷን ትቀጥላለች ይላል የፔንታጎን መግለጫ። ፔንታጎን ከዚህ በተጨማሪም ጀነራሉ በኢራቅ የሚገኙ የአሜሪካ ዲፕሎማቶችን ለመግደል ሲያሴር ነበር ብሏል። አሜሪካ ይህን ጥቃት የሰነዘረችው አደባባይ በወጡ ሰልፈኞች ባግዳድ የሚገኘው የአሜሪካ ኤምባሲ ላይ ጥቃት ከሰነዘረ በኋላ ነበር። በወቅቱ የኤምባሲው አሜሪካውያን ጠባቂዎች ከሰልፈኞቹ ጋር ተጋጭተው ነበር። ፔንታጎን እንደሚለው ከሆነ ጀነራሉ ሱሉማኒ በኤምባሲው ላይ ጥቃቱ እንዲቃጣና ፍቃድ ሰጥተዋል። አሜሪካ በአየር ማረፊያው በወሰደችው ጥቃት ከጀነራሉ በተጨማሪ የኢራቅ ሚሊሻ መሪ ሀቡ ማህዲ አልማንዲሲ እንደተገደሉ የኢራን አብዮት ጥበቃ አስታውቋል። የኢራን አብዮታዊ ጥበቃ ከፍተኛ የጦር ኃላፊዎቹ የተገደሉት የአሜሪካ ሄሊኮፕተሮች በወሰዱት እርምጃ ነው ተብሏል። የጀነራሉ ሱሌማኒ ግድያ በአሜሪካ ሁለት ጎራዎች ፈጥሯል።
የፕሬዝዳንት ትራምፕ የፖለቲካ አጋር የሆኑት ሪፐብሊካኖች ሱሌማኒ የአሜሪካ ጠላት ነው በማለት ግድያውን ደግፈዋል። የውጭ ጉዳይ ሚኒስትሩ ማይክ ፖምፒዮ ኢራቃውያን የጀነራሉን ግድያ ተከትሎ ደስታቸውን ሲገልጹ የሚያሳይ ምስል በትዊተር ገጻቸው ላይ አጋርተዋል። በሌላ በኩል ዲሞክራቶች የሱሌማኒን ግድያ ጥብቀው ኮንነዋል። ፕሬዝዳንቱ ትራምፕ ጀነራሉን እንዲገደሉ ትዕዛዝ ከመስጠታቸው በፊት ከአሜሪካ ኮንግረስ ፍቃድ መጠየቅ ነበረባቸው እያሉ ነው። ኢራናውያን በጀነራሉ ሱሌማኒ ግድያ ብስጭታቸውን እየገለጹ ነው። የኢራን ባለሥልጣናት በበኩላቸው ይህ የጦርነት ትንኮሳ ነው ብለውታል። ቃሲም ሱሌማኒ ማን ነበሩ? እንደ አውሮፓን አቆጣጠር ከ1998 ጀምሮ ሜጀር ጀነራል ሱሌማኒ የኢራን ቁድስ ኃይል ሲመሩ ቆይተዋል። ይህ ኃይል ከሀገር ውጭ የሚፈጸሙ ምስጢራዊ ኦፕሬሽኖችንም የሚያከናውን ነው። ጀነራሉ በኢራቅ ውስጥ አይኤስና አልቃይዳን በመዋጋት ትልቅ አስተዋጽኦ ነበራቸው። ከዚህ በተጨማሪም እኚህ የሽብር ቡድኖች እግራቸውን በኢራን እንዳይተክሉ ተከታትለው ድባቅ የመቷቸው ጀነራል ሱሌማኒ ነበሩ ተብሏል። ጀነራሉ የሚመሩት ኃይል በሶሪያ ግጭት ውስጥ ተሳትፎ እንዳለው አምኗል። ለፕሬዝዳንት በሽር አልሳድ ታማኝ ለሆኑ ወታደሮች የጦር ምክር ይሰጣል። እንዲሁም ለበሽር አልሳድ ታማኝ የሆኑ በሺዎች የሚቆጠሩ ሺአ ሙስሊሞችን አስታጥቋል። በኢራቅ ደግሞ አይኤስን እየታገሉ ለሚገኙ ለሺአ ሙስሊም ሚሊሻዎች ድጋፍ ያደርጋል። በመካከለኛው ምስራቅ አገራት የተከሰቱ ግጭቶች ጀነራሉ ኢራን ውስጥ እጅግ ዝነኛ ሰው እንደሆኑ አድርጓቸዋል። ጀነራሉ ሱሌማኒ ባለፈው የፈረንጆች ዓመት የኢራን ከፍተኛ የጦር ሽልማት ተቀብለዋል። አሜሪካ በበኩሏ ጀነራሉ የሚመሩት የኩድስ ኃይል በመካከለኛው ምስራቅ የሚገኙ አሜሪካን በጥላትነት በመፈረጅ በሽብር መናጤ ለሚፈልጉ ኃይሎች ፈንድ፣ ሥልጠናና የጦር መሣሪያን ጨምሮ የቁስ ድጋፍ ያደርጋል ስትል ትወነጅላለች። አሜሪካ እንደምትለው ከሆነ ይህ የኩድስ ኃይል ድጋፍ ከሚያደርግላቸው ኃይሎች መካከል የሊባኖስ ሄዝቡላ እንዲሁም የፊልስጤሙ እስላማዊ ጃድ ተጠቃሽ ናቸው። የቀድሞው የሲአይኤ አለቃ የሆኑት የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ የኢራን አብዮታዊ ጥበቃና ኩድስ ኃይሉን የሽብር ቡድን ሲሉ ከወራት በፊት ፈርጀውት ነበር።